Ancine mesele le lase winore laini mola linji ብርቅ ነው እንዴ ፍራንክ መጀመር እና ብርቅ ነው አንቺስ ለምን ታቆርቀሪሽ እኛ እኮ ማለት ነው ለምን ማበላሸት ነው እሷ ጋር ያለ የለሁም የለሁም ድሮ ነው እኮ ያው መሰለሽ አሁን አያቀኝም ታሳዝኛለሽ ሰላም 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 ውድ ብሩክ ቲዩብ ቤተሰቦች ሁላችን ፋሚሊዎች እንዴት ናችሁ ነው ያለው እግዚአብሔር ይመስገን ሁሉ ሰላም ሁሉ አማን ዛሬ አዲስ ነገር አለ ማለት ኮሜንት አነበብኩኝ ሃይሚንና አሰንን ፍራንክ ያደረግንበት ማለት ነውና ኮሜንት አንብቤ ሃይሚን ተወዷታላችሁ ሁላችሁ እንዳይዩት ከሆነ በቃ ሃይሚን እናምን አዝናችሁላታል እና አንዳንድ በውስጥ ማወራችሁ ተዋት አስከፋብን ይችላል ምናምን ብላችሁኛል እና እኔን አትወዱኝም ማለት ነው ሃይሚን ፕራንክ ስታረግና ያላሳዘናችሁም ቢሆንም ይሁን ብዬ እና ዛሬ መጣሁትኝ በቃ አለ አይደለ ያንን ፕራንክ ላካከሰው ለፋሚሊዎቼ ደስ እንዲላቸው ብዬ እንዴት ብዙ ነው ያው ሶስ ፌስታል አለ ስጦታ ይዤ ነው የመጣሁትኝ ይቀመጡ እነሱ እና ይሁሉ ነገር ለሃይሚና ለሚጣለ ትንሽ አቴ ነው ስጦታው ግን ደግሞ ቀድም ሃይሚን ደውዬ ጠራና በዚህም ትንሽ ሰርፕራይዝ ላደርጋትና ዝም ብዬ ጠርቼ ከመሰጣት ለአቴ ሰርፕራይዝ ላረጋ ፈልጊ አብረሽ እንድትሆኝ ምናምን ብዬ ሃይሚን ጠራታለሁኝ ከዛ በኋላ እኔና የሚሆነ ለሷ አንሰጣትና ያው አይሚንም ሰርፕራይዝ አደርጋለሁ ማለት ነው ያው ፕራንክ አይደለም የሚባለው ቢካ ሰርፕራይዝ ነው ሰርፕራይዝ አደርጋታለሁ አይሚን ደውዬ በቅድሚያ ጣራተና ስላለው ነገር ነግራታለሁ ለሱ አንዶ ነገር አልነግራትም ያው በዛው በቃ ለተከፋችሁ ቤተሰቦች መካሻ ይሁንልኝ ቤተሰቦች አሁን አይሚን ጋር ደውዬ ጠርቻት ስላለው ነገር ማለት እቴን ሰርፕራይዝ አደረግ ፈልጌያለሁ ምናምን ብዬ እንድትመጣ ላድርግ እና አይሚን ጋር ድደውል ሲያሩ ግት ሆነሽ ልጅ ሄሎ አይሚ እንዴት ነሽ? ሰላም ነው? ሁሉ ሰላም። አይምሮ ይሰራል? አይምሮ ይሰራል። አልታከምሽም እስካሁን? ጸልይ፣ ጸሎት ያሳክምሻል። ጥሩ ነው። ስሚ ሃይሚ፣ በጣም ፈልጌሽ ነበረ። ምንም ለእቴ ለሚጣ ማለት ነው ለስምረት ለሷ ሰርፕራይዝ ማለት ካገዘችለት ቶታል ሰጣ ፈልጌ እና ብቻዬን መስጠት ደበረኝ። አታግዥኝም? ለምንድን ነው የምታኮርፊኝ ደግሞ? እና ምን የአንቺ አይቆጠርም እንዴ ይባላል እንደዚህ። እና ዝም ብለሽ ተነስተሽ ውጪ። ምን የራት ግብዣ እኮ አይደለም። አምስት ደቂቃ ምናምን በቃ ነው። እሱ የሴቶች ነው። ዝም ብዬ አስር ደቂቃ ሰጥሻለሁ። ከአስር ካለፈ ምግብ ትጋብዥኛለሽ፣ ምሳት ትጋብዥኛለሽ። ተስማሚያ ጋር ተስማማሽ ነው የምናገበል። አሁን ነይና እንስጣት ለልጅቷ። ሴትዮ ምንድን ነው የምትይኝ? ስንት አስር ደቂቃ እሺ እሺ ባይ እና ሃይሚም ያው
ካልተኳኳለች ቶሎ ትመጣለች ብዬ ተስፋ አደርጋለሁ። ከተኳኳለች ማደሬ ነው እዚሁ እና አሁን ውስጠኛ ልጠብቃቸው፣ አብራችሁኝ ቆዩ ቤተሰቦች። ያው ቦታዬን ይዣለሁኝ። ባይገርማችሁ የሆነ ቀን ሀይሚን የሆነ አላ ሳላስፎግር ጫማ ቁጥሯን ጠይቄ ነበር። ያው ልብ ትሏለች ብዬ አላቅም። ለሁለቱም ጫማና ልብስ ነው የገዛውላቸው፣ ግን ሱሪ ነው ምንም ማድረግ አልችልም። ሱሪና ከላይ ሹራብና ቲሸርት ነው። ያው አለ አይደለ ጉዱ የሚፈልጉ ከሆነ ከፈለጉ ወስዶ የቀይሩት ምን አገባኝ። ያው ስቻከል ሱሪ ነው ገዝቼላቸው የመጣሁት እና ያው ሀይሚ እንጠብቃለሁ። ቆይታለች ስንት ደቂቃ? ቢያንስ አሁን 5 ደቂቃ ምናምን አልፏታል። ግን ቤተሰቦች ቅር ያለኝ ነገር አለ። ሀይሚ ፕራንክ ሳረጋት አሳዘነቻችሁ። እኔ ግን ስደረግ አላሳዘናችሁም ማለት ነው። እሺ ብቻ ችግር የለውም። ሲጀመር አረጋታለሁ ፕራንክ ድጋሚ እሷን ሁሉንም ነው ማደርገው ፕራንክ። እንደውም መጠጥ ቤካ ሸጋ ልጅ በሀሳቤ ድንገት ልቤ ገብታ ትመላለሳለች ቀን ማታ ቀን ማታ ቀን ማታ ቀን ማታ ሀሳብ ገባው ልቤን እረፍቴ ለፋታ ዛሬ ነጌሳት ካለሽበት ቦታ ባካል ረሽልኝ በትዝታሽ ፋንታ ካል ረሽልኝ በትዝታሽ ፋንታ ፌ አይ ቢያንስ 7 ደቂቃ ምናምን የወሰደብሽ ምንም አትይው፣ ጎበዝ ነሽ። እሺ ለዚህ ነው 7 ደቂቃ የወሰደብሽ። እንደዚህ ምን አረኩኝ? በቃ እንደዚህ እኛ እኮ ወንዶች ቢያንስ ስንት 2 ደቂቃ በቂያቸው ነው። ትልቅ ትልቅ ትጠቡት ተማሪ እኮ ነበርኩኝ። እናውኛ ታዲያ ከትምህርት ቤት እኮ የመጣሁት እና ዩኒፎርም መቃ ልምጣል። አዎ ምን ችግር አለው? እና ደህና ነሽ? አለሁ። አሮጊቷ ግን አሁን ቅር ያለኝ ነገር ማለት አንቺ ፕራንክ ስላረቁ አንቺ ማክሮፈሻል። ይህ በጣም ዛሬ ስለደወልክልኝ እንደ ምን አማራጭ አንቺ ቅር አለሽ። ቤተሰቦቹም ቅር ያላችሁ አሉ፣ አኩርፌያለሁ፣ ያኮረፉም አሉ። እኔ ምን አረኩ ይሄን ያክል እንደዚህ? እኔ ከመንገድ መጥቼ ግራ ተጋብቼ ትወዛ ግቢ ቢያንስ ረፍት ያስፈልገኛል። ገና ሳልመጣር ፕራንክ ያደረግሽኝ መች መጣው? አልመጣውም። ብርቅ ነው እንዴ ፕራንክ መጣ? እና ብርቅ ነው። አንቺ ስለምን ታኮርፊያለሽ? እኛ እኮ ማለት ነው ለምዶ ማበላሸት ነው። አሁን ሀይሚዬ ስሚ፣ እዚህ ጋር ይታይሻላ እነዚህ ፌስታሎች ለስንፍረት ነው የገዛሁት። ደስ ይላል፣ ደስ ይላል። እና እንዴት አድርጌ ልስጣት ለሷ? አልነገርካትማ ማለት ነው? ያላልካት ለምን ነግራታለሁ? ነው ያላልካትም ለማለት ነው? ነይ ማለት ትደውይላታለሽ። አንቺ እንድትደውይ ነው የፈለኩት። እኔ እኮ እኔ እደውልላትና እጠራታለሁ። እዛ በስበቡ ነው የገዛሁልሽ ልትይ እና ትቀልዳለህ? አብረን የገዛ ነው። አይ ብቻዬን እነግራታለሁ እኔ። አንቺ ዝም ብለሽ ዞሮ ዞሮ ታምነኛለች እኮ ምንም ብትል። እና ደዊና ጥሪያት ይሻላል። እሻውን ደውላት፣ እሷን ጥሪልኝ። ግን የገዛላት ምንድን ነው አላሳየኝም። ይ 2 ጫማ 2 ሱሪ 1 ሹራብ 1 ቲሸርት ሙሉ ሱቁን ነው የገዛኸው? ታዲያ ትሽተው፣ ሱቅ ከፍታ ትሽተው። ምንድን ነው በዛው? ለምን ታዲያ የአመት በጀት እኮ ነው። ሱቅ ለምን አትከፍትላትም በዛው? መልክ ምን የምን ሱቅ የልብስ አይሻልም? የአመት በጀት ነው የዘጋሁት። እና ሳታስፎግሪ ጥሪያት። እሺ እሺ፣ ምን ታይኛለሽ? እሺ ወይ እንዲ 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 ምትመታኝ ነው እንዴ? ኧረ እኔ በምን አቅሜ ይሉ ደጋሽ እያለ እየጠራ ሄሎ አሉ ወይ ስምሪ አለሽ? እንዴት ነሽ? አለሁ አለሁ። የት ሆነሽ ነው? ምን እያረግሽ ነው? ስራ ሰሪ ማንቺ ሆንሽ? ጎበዝ ሆንሽ። እሺ አሁን ከምትጋደሚ ማለት ነው ነይ፣ እኔ ያለሁበት ቦታ ማቴዎስ ነኝ።
አረ ምንም እኔ ምንም አላሰራሽ ምንም አላሰራሽም፣ አታስቢ። ዛሬ ፕራንክ ምናምን አላሰራሽም። እኔ አረ ፏ በይ፣ ችግር የለውም። ሻይ ቡና እንበል ብዬ ነው። አዎ እሺ፣ አፍጥኙ ግን እሺ። ቁጭ ብያለሁ። አረ ነይ ዝም ብለሽ ተሻላ ቦስ ስትሆኝ ልንገረው፣ አንቺ ታሙኛላችሁ ነው ቤት ታባረረኛለ ዶም ይጄ ነው ውጪ ምላት። ይሄ ልጅ የምር ነው ማለት ነው? እቺ ልጅ የሚያስፈራራት ማስፈራራት አይደለም መቆጣጠር ነው። ሴትዮ እኮ ከልክ ያለፈ መቆጣጠር። አሁን ከቤት ስትወጣ እሺ ዝም ብላ ትወጣ ታያንቺ ልጅ። አይ እሱማ እኔም እኮ ምን ወንድሞቼን አስፈቅጄ ነው አመለሽ። አሁን አስፈቅደሻል? የት እንዳለውላ ተናግሬ ያለው ተጠንቀቀ። ያው እንዳይደወል ስልኬ ላይ። ለምን አይደወል? የት እንዳለው ማቴዎስ እንትን አይመጡልኝ። ተነግሯቸዋል ያለውበት ቦታ ከማን ጋር እንደሆንኩ ተናግሬ ነው የመጣሁት። ጎበዝ ልጅ። እና ምን ችግር አለው ታዲያ? አይ ምንም ችግር የለው። ተናግሬ ያለው ለማለት ያክል ነው። ታስመቼ ነው አሁን አንተን ማን ይመታል? አንተ ምን ያህል ጎረምሳ። አንቺን የመሰለ ሌላ ሰው ቢኖርም ላይኔ ይሞላል እንጂ ለነፍስ አይዘምርም። ጠረንሽን ለምጄው እንደና መጣች። እንኳን ደህና ቆያችሁ። ከወንድምሽ እህቴ የኔ መብራት፣ የኔ ፀሐይ፣ የኔ ቁ፣ የኔ ህልማት፣ የኔ ሮብ፣ የኔ ኮከብ፣ የኔ ጨረቃ ነሽ። ስላደረግችልኝ አመሰግናለሁ። ምንም አላሰብንም። እኔ መሀላችሁ ልግባና ልስማክረን ነው። አዎ አረ እቺ ልጅ ትቦዝን እያለች ነው። አሁን እያልሻል ነው ትቦዝን እላለሁ እኔ። አንቺ አረ አንቺ ክፉ አይወጣሽም። አንቺ አንዳንድ አሉ አየካ ቁር ተጋገዛችሁ ነው። እሺ ሰላም በያቸው። ምንድነው እኮ ብዬ ነው። ሰላም በያቸው። ሰላም ሰላም ቤተሰቦች እንዴት ናችሁ? እኛ ደህና ነን እግዚአብሔር ይመስገን። ምን እንደሆነ ባላቅም ተሰብስበ አልገባኝም ነገሩ፣ ግን ነገሩ አልገባኝም። ካሜራ ተደቅኖ ፕራንክ የለም መቼማ። እናንተ ጋር አለ፣ እኛ ጋር አልገባኝም። እኔ ጋር ዛሬ የለም፣ እሱ ጋር አላቅም። የምርሱ ጋር ልቤ መጥፎኛ። ስጦታ እንዴ? ስጦታ ከተሰጠሽ ስንት ጊዜሽ ነው? በስመ አብ። አስበው ራሱ የምታውቀው አይመስለኝም። ቆየ እግዚአብሔር። ማን የሰጠሽ? ቆየ ያው አንተ አይደለም ታውቃለህ። እና ማን ምን ልትል ነው? ማን የሰጠሽ? እግዚአብሔር ነው። ማን የሰጠሽ? አንድ ላይ ዋልና አንድ ላይ ዋልን። እሱ ማወቅሽ ራሱ አንድ ላይ መዋላችን ያው ትልቁ ወንድማችን በጣም የምወደው ወንድሜ ነው። ለመጀመሪያም ለመጨረሻም ጊዜ ሰጥቶኝ የነሳኝ ተሰጠሻ? ድሮ የተሰጠሽ በቃሽ። ድሮ ነው እኮ ያው መሰለሽ። አሁን አያቀኝም። ታሳዝኛለሽ። ስም ስታጠፋ ይቻላል። ቤት ታወራለሽ ልበል? ቤት እንገናኛለን። አሁን ሀይሚ ላንቺ ስጦታ ገዝታልሻለች። ኦ ማይ ጋድ ብልሽ አገዛልሽ ምሰሙ ገዝቼልሻለሁ። አረ እስቲ ሸኔ ልንገራት። በቃ ነገር ያትሽ ምንድን ነው? ቀስ ያቸኩ። አይ በቃ በጣም እየባቃ ነው። ምንድን ነው እና ዛሬ ስም የጠራሁሽ ምርጥ ምርጥ ጊፍቶች አሉ ላንቺ። ከማን ነው? ከኔ ነው። ግልጽ እኮ ነው። እሺ አላገረጣሽ እዚህ። እሺ እንደዚህ ግን ዘጋርጋችሁ መጨረሻ ላይ ይኸውልሽ። አይ ኖ የምሬ ነው። ከማን እንደሆነ ግን በኋላ ነግርሻለሁ። እሱን ግን አሁን ማለት ነው ስጦታ አለሽ ለአንቺ የጠራሁሽ ለዛ ነው። አረ
ባለፈው ፕራንክ አርጎ ስላስቀየመሽ ለዛ መሰለኝ። ማን እኮ እሷን ፕራንክ አላረኩም። እንደውም ለኔ ነው ስጦታ የሚገባኝ። አረ ግን አሁን እራሱ አልገባትም እንዲያወራው። ምን ሆነሻል? እኔ እንጃ ምን ሆኜ ነው የመጣሁት ያለሽ። እሺ ስጦታው ለማንኛውም እሱን ይገዛልሽ እኔ አይደለሁኝም። በቀደም በሰራሁት ቪዲዮ በጣም ተደስታል ማለት ነው። አዎ የሰጠሁሽ እሷን በደንብ በስራ ፕራንክ ስላረግሽልኝ እምባዬ የመረገ ቪዲዮን ስሰራው ምናምን ገርማኛለች። ለካይም ችሎታ አለ። ሌላም ቀን እንድትሰራ። አዎ ከዚህ በኋላማ በቃ አሰራችሁ። ስሚ ከአሁን በኋላ ስልክሽን አላነሳም። ሲም ይቀይራል። ሲም ይቀይራል። የማ ይመራል። ሲም ይቀይራል። ታክቲክ ኦቶን የገዛው አንተን ማይደለክ እንግዶ አንቺ አይደለሽ። እኔ ልስጥልክ። ልስጥ ገቡ። እንዴት አላያችሁትም? አይ እኔ ፌስታ ላይ ቻለኝ፣ ግን ዝም ብሎ ነበር የምትፈልግ ያንተ ማለት ነው። ናባክ ሲል ወይኔ ማርያም በሉ ግን እንዳንተ ዘጋ አላልኩም። እንዳትቀማ ትፈርታለች። በነገራችን ካልወደድሽው መልሰዋለሁ። በስማም ሲያምር በጣም ነው የሚያምረው። ቤተሰቦች አንድ ላይ ሌላም ስጦታ ስላለሽ ይቀመጥ። ቀስ በይ ይቀመጥ። እሺ ደስ ይበልሽ። እንዲታይልሽ ነው ይታይ። ከዛ አንቺ ደግሞ ይሄንን ያዥ። ደስ አደርግልኝ። አውጪ ጫማ አጣ። ዋው! ፕራንክ ጀመረ እዚሁ ጌታ ናይ ፕራንክ አይደለም ይመረ ሁለተኛ ፕራንክ አይደለም። ለማሰለሽ ፕራንክ ስላረኩሽ ለምን አደረካት ብለው አስቀይመውኛል። እሺ እንዴት አልነገርከኝ? ለምን ነግሬሻለሁ? በዚህ ሰርፕራይዝ ላርግሽ ይገኝ እና ወደርሽ። ዋው ወደርሽ። በጣም ያምራል። እግዚአብሔር ነው። መቼም እርግጠኛ ነኝ ይበቃሻል ብዬ ተስፋ አደርጋለሁ። 38 ተርነሻ? አዎ ጎበዝ። እውነቱን ልውሰድ ያስብላል። ቀስ በይ ሀይሚ፣ እኔ ነቀኝ ነቅጭ አርግ። ቀስ በይ። ቅድሚያ አስተያየት ትፈልጋለሁ። ሱሪ ትወዳላችሁ? ለታችሁ ሱሪ እኛ እንወዳለን። ትወጃለሽ? አትሩጪ። ቀስ በይ። ቢጫ ከለር ሱሪ አይደብርሽም? ይደብርሻል? ቢጫ እንደ ሱሪው ይወሰናል። ይወሰናል። ለዛ ከሆነ ይሄ ደግሞ ለሀይሚ አሁን ሄዳችሁ ለብሳችሁ ትመጣላችሁ። ሁለታችሁ ምን አስቡ ነው? ቀስ በይ። ግን ምን ሀይሚ በሚል አማካኝነት ነው ነገሩ። ደበረሽ ተቀይሮ ያለች አንተ በእኛ ፍቅር ከፍት ነው ሊነግድብን ነው። ምን ማድረግ አልችልም። ቢጫ ሱሪ ነው ግን ከደበረሽ ተቀይሮ ያለች። እሺ ወደርሽው ወደርኩት ትኛለሽ? አይ ነው ታምራለች። ከዚህ ምን እንጃ ይዱሽ ለፈትት ነው አሁን። አዎ አይ እንጣ
የምሬ ነው። ቶሎ በሉ ቶሎ በሉ ለብሳችሁት ሊዮ ያልወደዳችሁ ተንቀይሯል። እንደውም እንዳከተች ለብሳችሁ ከዚህ ጋር ቶሎ በሉ ፊታችን እናስቀምጥ። ከፋሉ ልትለን አይደለማ ሊያስከፍለን ነው በስልክ ሊያማካኝነት ከእሷ ጋር እያለ የለሁም የለሁም የነገረችኝ አንዱን አልሰማሁም እኔ በሽተኛሽ ወይ አልሞት ሳልድን እሷንም ጥሎባት እንደኔው ትሁን። ዶሮ ውሃ ጠምቶት ተንጋሎ ይጠጣል ከዋሉ ካደሩ መረሳት ይመጣል። አትትፊ ወደዳችሁ እኔ ተመችቶኛል በጣም። እሷ ጎረምሳ ነው የመሰለች አስጠብበዋለ። እንዳታስጠብ ወገቡ ልክሽ ነው ትንሽ ግን ሰፋ ብሎ። እንዴት የኔን በልኬ እንዴት አወቅሽ እኮ? አሁን ያልገባኝ ነገር እሱ ነው። የማን እኔ? እሷን ያንቺ እንዳትጠይቅኝ እሷን ያመኩ ያምራል። አዎ በጣም ወድጄዋለሁ። በጣም ነው የሚያምረው። ቴንክ ዩ ስለወደዳችሁ። ቴንክ ዩ እናመሰግናለን። በሐሳቤማ ከቅፍ ገብተሽ ሞቆኛል ሞቆኛል። በእኔ ሳታሽ ደግሞ ይበርደኛል። ያላንቺ አልቻልኩም ምን ይሻለኛል? ጥላቻ ይሉት ወይንስ ፍራቻ? ፍራቻ ፍራቻ ቸገረኝ እኔስ ምስጢሩን መፍቻ የምትሸኝ እናልቅ ነው። አረ ጉቼ ቁጭ ብለሽ ነው የምታወልቂው? እኔ ቤት ሲሄድ ነው ማምን ቤት ሲሄድ ማውጥቼ የሚሸጥልሽ እኮ እኮ ነው ይነግርሻለሁ። ምን ተሰማሽ? አይ ከአንቺ ጊዜ አትርገጠኝ። አትራገጥ አንተ አንተ አትርገጣት። አዲስ እኮ ነው። እኔንም እንዳረግጠኝ እንዳነቃ። ያምራል ግን አጫምሽ። አራ ወድጀዋለሁ ደግሞ ልኬ ነው። በቃ ና ምት ሶሺ ብር ምት ጌታ ኢየሱስ አንቺ ልካ እኔ ምን ብዬሻለሁ? ነግሬሻለሁ መጀመሪያ ስለብሱላ እየነገርኩሽ የፈራሁት ነገር። እሺ ና ዝበይ ምን ሰማሽ? እሺ ንገሪ ንገሪ። በጣም ደስ ብሎኛል። አመሰግናለሁ። አልጠበቅኩም፣ እውነት አልጠበቅኩም። እኔ ምስጋና አልፈልግም። ተናድጄብ ነበር ግን ተውኩት በቃ። ከዚህ በኋላ ፕራንክ ታረጉኝን? ይኸው ቤተሰቡ ካረጉኝ እኔ ያለቃቸውም አዛ እኔ ይመችሽ። ግን ደግሞ አለ ነው እንዴ? እነሱ ፕራንክ ባረጉኝ ቁጥር ምን በንቺ ደግሞ እሱ ምን አደረገት ያለ? እኔ እናንተ ፕራንክ ስታረጉኝ እኔም አረ ግዴታዬ ነው። አረ ዝም አልልም መቼም፣ ተበድዬ ተበድዬ ዝም አይልም። ከዛ ፕራንክ ሳረጋቸው ይናገሩኛል አንዳንድ ሰዎች ሁሌ ስጦታ ልግ። ከዚህ በኋላ አልሰማችሁም። ይኸው የአመት በጀት ነው። በስማም በወልድ አብሶ ለአንቺ የሁለት አመት ይሄ ሁለት ወር ነው። ሁለት ወር ነው የቀረው። የሁለት አመት ምን ወር ላይ ነው? ግንቦት መጨረሻ ነው። ግንቦት በቃ ሰኔ ይገባ። ግንቦት መጨረሻ ሰኔ ሊገባ ነው። በቃ ልደቴ ደርሷል። ተዘጋጁ። ገና ነው ግን የሁለት አመት የአመት ከሆነ ሁለት ወር ነው። የሁለት አመት የኔ ልደት ነው። የኔ ድር ልደት ይቀድምሽ። የኔ ነው። እሺ አንቺ በስንት በ16 አሁን ደሆኑ 16 እኔ እኮ ቀን አስታውሽ ይውል አላውቅም። እንደማላስታውስ ታውቂያለሽ አይደል? በዚህ እየተናገርኩ እንዳጨቀጭኝ። እኔ አስታውሽ አላውቅም። በቃ ይገባል። አይ ያንቺ ቀርማል ማለት ነው። እኔ ከሁለት ወር በኋላ ነው። አይሳስ በቃ ተከባበሩ። እኔ
ወንድማችንም ይሄው ለልደትሽ ለልደትሽ ለልደቷ ነው። እሺ በዚህ አጋጣሚ ነው ልደት ሌላ ነው። አዎ ሌላ ነው። ለቀን በ16 ነው። ቀን ስንት ነው ዛሬ? ምን ዛሬ 30 ነው። 30 ነው እንዴ? አዎ ዛሬ 30 30 ማለት 16 ቀን ቀረሽ? አዎ 16 ቀን ቀረሽ። ያው ቀድሜ ከሁሉም ቀድሜ ሃፒ በርዝዴ ይወለ እኔ አልፈልግም። የዛን ቀን ነው የምፈልገው። አው ለኪው እንጂ በፊት አላንቺ አረነ እንደዛ ማለት እንዳሰሚ አይኝ ተመችቶኛል አረ እንዳሰሚ በጣም እየደባበስከው ነው። በሰላም ነው ልሸጥ እኮ ነው ራቅ በይ እኔ አላወጣኝ እኔ አላምን እና በቃ አሁን ዝም በሉ። ይኸው ከዚህ በኋላ ፕራንክ አረጋችሁኝ አደርጋለሁ። ይኸው ልናገር አልሰማችሁም ግን ደግሞ ፕራንክ አድርጌያቸው ራስ አዘኑን ምናምን ካላችሁኝ አያገባኝም። የሁለት ዓመት የፕራንክ ልብስ ነው። እሺ ማስፈራሪያ ነው ወይስ ማስጠንቀቂያ? ቅድመ ጥንቃቄ ያለው ጥንቃቄ። ለምኑ ሲጀመር እኮ በ16 እኔ እንትን ለንደን ሄዳለሁ። ለንደን ቤት ወኩልም ቤት ወኩል ለምን ካናዳ ይሆነ ይመጣላል ግዴታ ምን አገባኝ ይሆን ተወልደሽ እኮ ማለት ነው። ምን ምን አግኝተ ስንት አመት ቆየሽ? ስንት አመትሽ? ያው የዚህ ያው እድሜ ሚዲያ ላይ አይነገርም። አዎ እሱ አመት ሽል እሺ ነው በጆሪ 40 50 ነው። ኧረ እቺ ልጅ አርስታለች እንጂ 50 ብቻ የምርም እንዳለሽ ከእናትሽ ጋር እሺ ግን ደግሞ አንድ ነገር ይልመድ፣ የመጨረሻ ቃል ልናገር ይልመድባችሁ። ለእኔም ግዙልኝ። አንተ ይልመድብ፣ እኛ ተማሪዎች ነው። ይልመድብ ይልመድብ። ቻው ቻው ቻው፣ ወዳችኋለሁ።